ሰላምን አድማጮች ይህ የዋዜማ ራዲዮ ነው የዜና መጽሔት መሰናዷችን የኦሮሞ ነጻነት ግንባር አንዱ ክንፍ የሆነው ድንገትም ከአንድ በላይ ሊሆኑ ይችላሉ አሁን በሀገሪቱ አንዳንድ አካባቢዎች የፈጠረው አለመረጋጋት ሰበቡ ምንድን ነው የመንግስትን ዝህላልነት የሥልጣን ሽኩቻ ወይስ ሁለቱም ባለፉት ቀናት በዳውድ ኢብሳ የሚመራው ኦነግ ይንቀሳቀስባቸኋል በተባሉ አካባቢዎች መረጃዎችን ስናሰባስብ ነበረ ትጥቅ ፈቶና ወታደሮቹን ለመንግሥት አስረክቦ አዲስ አበባ የገባ ኦነግ ትጥቅና ወታደሮች ከየት አምቶ አሁን በሀገሪቱ ላይ ከፍ ያለ የጸጥታ አደጋ ሊዳር ቻለ ይህንንና መሰል ጥያቄዎችን አንስተን ያሰባሰብናቸውን መረጃዎች እናንተ እናደርሳለን አብራችሁን በመቆየት እንድታደምጡን እንጋብዛለን። አብሮኝ የኦሮምኛ ክፍል ባልደረባዬ ይካዱ ጋር እኔም አርጋው ነኝ አብራችሁን ቆዩ ሚካዱ እንግዲህ ከኖርዌይ ኦስሎ አብሮኝ አለ እንደሚታወቀው በቅር ቀናት ውስጥ በተለያዩ የኦሮሚያ አካባቢዎች የኦሮሞ ነጻነት ግንባር ታጣቂዎች ፈጸሙት በተባለው አለመረጋጋት ሳቢያ ሀገሪቱ ከፍ ያለ የጸጥታ አደጋ ውስጥ እንደምትገኝ ይታወቃል ይህ ክስተት በአንድ ጊዜ ተፈጠረ አይደለም የራሱ የሆነ ረዘም ያለ ታሪክ አለው በተለይ ባለፉት ሶስት ዓመታት ኦነግ በተለያዩ አካባቢዎች በሀገሪቱ ተቃውሞ በነበረበት ጊዜ ራሱን አደራጅቶ ወደ ሀገር ቤት ለመዝለቅ ሙከራ ሲያደርግ ነበር ከዛ በፊትም ያሉ ታሪኮች አሉ አሁን ደግሞ እንደምንሰማውና ባሰባሰብነው ነው መረጃም እንዳረጋገጥ ነው ከተለያዩ የኦሮሚያ አካባቢዎች ወጣቶችን በመመልመል እና በማደራጀት መንቀሳቀስ ጀምሯል ወታደራዊ ስልጠና በመስጠትና በማደራጀት በአንዳንድ የሀገሪቱ አካባቢዎች እየተንቀሳቀሰ መሆኑን ነው ያለን መረጃ እንግዲህ በዚህና መሰል ጉዳዮች ላይ አንዳንድ ነጥቦችን ሊያጋራኝ በተለይም ኦነግ ይንቀሳቀስባቸዋል የሚባሉ አካባቢዎችንም ከኔ በተሻለ የሚያውቃቸው ባልደረባዊ ሂካ ይነግረናል ሂካ ይሄ ችግር እንዴት መጣ ታሪክ ውስጥ ምን ይመስላል እንደ ውስ ዋና ዋና ነጥቦችን አንተ የቀሩትን ደግሞ እኔም መለስባቸዋለሁ አሁን ወስተን ወለጋ ውስጥ የሚንቀሳቀሰውን የኦኔግ ተዋጊ ኃይል እንዴት አሁን ያለበትን ደረጃ ላይ ደረሰ የሚለውን ለመመለስ በፊት የት እንደነበረ እንዴት እንደነበረ ማወቅ ያለብን ይመስለኛል እንግዲህ የኦኔግ ሽምቅ ኃይል እዛ አካባቢ ስንቀሳቀስ የነበረው እንደ አውሮፓውያን አቆጣጠር በ1990 ዎቹ መጨረሻ አካባቢ ጀምሮ ነው ከ1990 19 ዎቹ መጨረሻ እስከ 2008 ድረስ ይህ ሽምቅ ኃይል ነገሳውግ የሚባል መሪ ነበረው እና ይህ ሽምቅ ኃይል አልፎ አልፎ በመንግስት ሽማምንቶች ላይ እርምጃ ሲወስድ ነበረ በ208 በኢሮያን አቆጣጠር መንግስት ኤን ሽምቅ ሀይል ለመዋጋት በሶስት አቅጣጫ ዘመተበት ይህ በለገሰ ወግ የሚመራው የኦኔክ ሽምቅ ሀይል በገምቤላ በኩል በአሶሳ በኩልና እና በደንብዶሎ በኩል የመንግስት ወታደሮች ዘመቱበት በዚህ ዘመቻ የመንግስት ሀይል የሽምቅ ተዋጊውን ሀይል መበታተኝ ችሏል ይሁንና ማጥፋት አልቻለም የሽምቅ ኃይሉ መሪ የነበረው ለገሳ ወጊም በመጨረሻ ከሚመራ ወታደር ተለይቶ በወባ ከታመመ በኋላ በሰው እጅ ነው የተገደለው በአሁኑ ሰዓት በሚራብ ለጋ የሚንቀሳቀሰውን የኦኔግ ወታደርን የሚመራው ጃል መሮ በመባል የሚታወቀው ያኔ በጃል ለገሴ ወጊ ስር ከነበሩት ወታደሮች አንዱ እንደሆነ ነው የሚነገረው እንግዲህ ይህ ሽምቅ አይል ከሶስት አራት አመታት በፊት በቁጥርም ሆነ ባለዋቂም ውስን ነበረ ይሁንና የኦሮሞ ፕሮቴስት ከተጀመረ ወዲህ በተፈጠረው ምቹ ሁኔታ ነፃ የማሰልጠኛ ካምፖችን በሚራቦ ለጋ አካባቢዎች ለማግኘት ችሏል ባገኘነው መረጃ መሰረት ባለፉት ሶስት አራት አመታት በኦሮሞ ፕሮቴስት ጊዜ ብዙ ቀሮዎች ሰንትራል ኦሮሚያ ጨምሮ ወደ ሚራብ ወለጋ እየሄዱ የዚህ የኦኔግ ሽምግ ተዋጊ ሀይላትን ስቀላቀሉ እንደነበረ እና የውትድርና ትሬኒንግም እየወሰዱ እንደነበረ ያለን መረጃ ያስረዳል በዚህ መሰረት አሁን ያለው የወታደሮቹ ቁጥር ባለፉት ጥቂት አመታት የተጨመሩ እንደሆነ ይነገራል ከዚህ ጋር ተያይዞ የሚነሳው ጥያቄ ኦኔግ ይህን ያለ ወታደሮች በምን አቂም ነው የሚያንቀሳቅሰው ከየት ነው ድጋፉን የሚያገኘው የሚለው ነው ባገኘነው መረጃ መሰረት ኦኔግ ድጋፍን ከውጭና እና ከውስጥ ነው የሚያገኘው ከውጭ የሚመጣለት ድጋፍ ውጭ ካሉት አባሎችና ደጋፊዎች ነው እኒ አባሎችና ደጋፊዎች በየጊዜው ገንዘብ ያዋጣሉ በዚህ ገንዘብ የተለያዩትን ቁሳቁሶች ለኦኔግ ይገዛለታል በተጨማሪም ገንዘብ ዳይሬክትሪ ለኦኔግ ይላክና ይህን ይጠቀማል ግን አብዛኛው ድጋፍ ባገኘነው መረጃ መሰረት ኦኔግ ከውስጥ ነው የሚያገኘው ከውስጥ ማለት ከምንቀሳቀስበት ህዝብ ድጋፉን እንደሚያገኝ ትርጥን ጨምሮ ህዝቡ እንደሚያስታጥቅና ምግብ ሁሉ እንደሚመግባቸው የኦኔግ አባሎች ይናገራሉ አሁን በመንግስትና በኦኔግ መካከል የተፈጠረው አለመግባባት ዋነኛው ምክንያቱ የዚህ የታጠቀ አይል ትግጥ አለመፍታት ነው አሁን ባለው ሁኔታ ኦኔግ እና መንግስት እየተካሰሱ ቀጥለውበታል ኦኔግ በበኩሉ ከመንግስት ጋር የተገባባ ነው ነገር መሬት ላይ አልወረደም አልተፈጸመም ይላል መንግስት ደግሞ በበኩሉ ኦኔግ የተስማማነውን ስምምነት አላከበረም ይላል እንግዲህ አለመግባባቱ ባለፉት ሶስት አራት ቀናት ወደ ጦርነትም ያመራበት ሁኔታ ነው የሚታየው ከኤርትራ የገቡት ወታደሮቼ መብታቸው ተጥሰዋል። የትሬኒንግ ካምፕ ካምፕ ያሉበትን ቦታ ሄጄ እነሱን ለማናገር ለማግኘት አልቻልኩም ይላል በተጨማሪም መንግስት የወታደር የደህንነትና የፖሊስ ሀይልን ገለልተኛ አላደረገም ብሎ መንግስትን ይከሳል ይህም ሆነው አገር ውስጥ ያሉትን ወታደሮችን የታጠቁትን አይል ለማግባባት በሂደት ላይ ባለንበት ጊዜ ከስምምነታችን ውጪ ጦርነት ተከፍቶብናል ብሎ ኦኔግ መንግስትን ይሆነ አንዳንድ ያናገር ናቸው የኦኔግ አባላትና ደጋፊዎች እንደሚሉት እንደ አውሮፕያን አቆጣጠር በአስራ ዘጠና ሁለት በኦኔግ ላይ በሀገር ውስጥ ስፈጸምበት የነበረው በደል ሲስተማቲካሊ ከትራንዚሽናል ገቨርመንቱ እንዲወጣ የተደረገበት ሁኔታ አሁንም የተደገመ ነው ብሎ መንግስት ላይ ያለውን የኦሮሞ ዲሞክራቲክ ፓርቲን ይከሱታል እንግዲህ አሁን በኦኔግ በኦሮሞ ዲሞክራቲክ ፓርቲ መሃል የተፈጠረውን አለመግባባት የመጣ ካለው ምርጫ ጋር የሚያያይዙ ሰዎች አልጠፉም በሌላ በኩል ደግሞ የኦኔግ የታጠቀ አይልን የሚረዳ ሀይል ከስልጣን እየተባረረውና እየተካሄደ ያለውን ለውጥ የሚቃወም ሀይል ነው የሚሉም አሉ በስልጣን ላይ ያለው መንግስትም ይነሳብ የሚጋራ ነው የሚመስለው የኦኔግ ታጣቂዎች ውስጥ ኦሮሞ ያልሆኑት እንዳሉ መግለጫዎች ሲሰጡ ይስተዋላሉ ኦኔግን ግን ይህን ያስተባብላል ለምሳሌ ከኤርትራ የገቡት የኦኔግ ወታደሮች መካከል ኦሮሞ ያልሆኑት እና በትውልድ ትግራይ የሆኑት እንዳሉ በመንግስት ተገልጾ ነበር ኦኔግ መንግስት የትግራይ ተወላጆች ናቸው ያሏቸውን የኦኔግ ወታደሮች የራያ ኦሮሞ እንደሆኑ ነው የሚናገረው እንግዲህ አሁን ባለው ሁኔታ አኪዜሽኑ ና ካውንተር አኪዜሽኑ ውንጀላው ቀጥሎበታል በዚህ ሁኔታ ነው እንግዲህ ወደ ምርጫ እየተቃረምን ያለንበት አንዳንድ ሰዎች እንደሚሉት ሁለቱም ፓርቲዎች ተፈራርተዋል ለምርጫው ኦሮሚያ ውስጥ ማን ያሸንፋል በሚለው የተፈራሩ ነው የሚመስለው አንዳንድ ሰዎች እንደሚሉት ኦዲፒ በፊት ኦፒዲዮ የነበረው ለምርጫ ከኦኔ እና ከኦሮሞ ፌዴራሊስት ኮንግረስ ጋ የሚቀርብ ከሆነ ምናልባት ለአሸንፍ ይችላል ይባላል በምርጫው ላይ ደግሞ የኦሮሞ ፌዴራሊስት ኮንግረስ እና ኦኔግ ጥምረት ከፈጠሩ ኦዲፒ በኦሮሚያ ሊሸነፍ ይችላል በማለት ግምታቸውን ይሰጣሉ እንግዲህ አሁን ኦዲፒ ይህን ሁኔታ ፈርቶ ነው ከኦኔጋ ቁጭ ብሎ ያለውን ልዩነት ማስተካከል ያልፈለገው ይላሉ ሁለቱም ፓርቲዎች ቁጭ ብሎ ልዩነታቸውን በመፍታት ለኦሮሞ ህዝብና ለኢትዮጵያ እንዲሁም ለአካባቢው የሚወጀውን ደግሞ በጣም የሚያስፈልገውን ሰላም ለማውረድ ለምን እንዳልቻሉ ግራ የሚያጋባ ሁኔታ ነው አሁን ያለው እነ ዶክተር አብይና ለማመገርሳ በአንድ በኩል ለኢትዮጵያም ሆነ ለሆርን ኦፍ አፍሪካ ሰላምም ለማምጣት በጣም ወሳኝ የሆኑትን ስራዎች ሲሰሩ የነበረበት ሁኔታ ነው ያለው ይሁንና በኦሮሞ ውስጥ ያለውን ችግር ለመፍታት ለምን ያን ያክል እንደከበዳቸው እስካሁን ግራ የሚያጋባ ሁኔታ ነው ምስተዋለው ያም ይህ እንግዲህ ያለውን ልዩነት ቁጭ ብሎ ተወያይቶ ይፈታሉ የሚል ተስፋ ነው ያለው እጅግ በጣም አመሰግናለሁ ሂካ ለሰጠህን መረጃ በዳውድ ኢብሳ አመራር ላይ የሚነሱ ጥያቄዎች አሉ ዳውድ ኢብሳ አሁን በምዕራብ ወለጋ አካባቢ የሚንቀሳቀሰውንና ሌሎች እንቅስቃሴዎችን በአግባቡ ለመምራት ይችላል ወይ የሚል ጥያቄዎች ይነሳሉ አንዳንዶቹ ከዳውድ ኢብሳ አመራርና የእሰንሰለት ውጭም እየተንቀሳቀሱ እንደሆነ ነው የሚናገረው ለማንኛውም በዚህ የፖለቲካ ቀውስ ውስጥ ዳውዴብሳ የኦነግ የታችኛው መዋቅር ውስጥ ያለውን የፖለቲካና የተሰሚነት ሚና ላለማጣት እየታገለ ያለበት ጊዜ ይመስላል በአንጻሩ ደግሞ በሀገር ቤት የተፈጠረውን የፖለቲካ ለውጥና እና ሰላማዊ የፖለቲካ ሂደት ውስጥ መሳተፍ የመፈለግ ነገር አለ በእነዚህ ሁለት ጉዳዮች ውስጥ ሚዛን ለመጠበቅ የሚደረጉ ሞከራዎች ይታያሉ ለዚህም ነው በዳውድ ብሳ በኩል በተለያዩ ጊዜ የሚሰጡ ጋዜጣ መግለጫዎች አደናጋሪ እርስ በርሳቸውም የሚቃረኑ የሚመስሉት ከዳውድ ብሳ አመራር ውጭ የሚንቀሳቀሱ የኦነግ ክንፎች እንዳሉም አመላካች ነው ኦነግ ራሱ በታሪኩ ብዙ ጊዜ የመከፈል አደጋ ስለገጠመው አዳዲስ ክስተቶች ሊኖሩ ይችላሉ ይሄ በዝርዝር መታየት ያለበት ነው ኦነግ በምዕራብ ወለጋ ሚሆን እንደዚሁም ደግሞ በባሌ አካባቢ እንደዚሁም እስከ ሰሜን ሸዋ ሰላሌ አካባቢ ድረስ የሚንቀሳቀሱ የተለያዩ ኔትወርኮች እንዳሉ እየተነገረ ነው እነዚህ በጣም በጎበዛ ለቀ የሚመሩ ያልተቀናጁ እንቅስቃሴዎች ናቸውና እንዲህ አይነቱን እንቅስቃሴ ፖለቲካዊ መፍትሄ መስጠት በጣም አስቸጋሪ ነውና እነዚህ ነገሮች ስር ሳይሰዱ የጸጥታ ኃይሎች ሊቆጣጠሯቸው የሚገቡ ናቸው አለበለዚያ በማህበረሰቡ ላይ የሚያስከትሉት አደጋ ከፍ ያለ ነው የሚሆነው በብዙ አካባቢዎች እንደሰማ ነውም የመንግስት ማዋቅሮች ፈርሰዋል ይህ ነገር አዲስ የተፈጠረ አይደለም በእርግጥ የመንግስት ማዋቅሮችን ማፍረስ ቀደም ሲል በኦሮሞ ወጣቶች ተቃውሞ ጊዜም ጭምር ይታይ የነበረ ችግር ነው አሁን በበርካታ የኦሮሚያ አካባቢዎች የመንግስት መዋቅሮችን መቆጣጠር የመንግስት ሀብት ንብረትን መውረስ እንግዳ ነገር አይደለም እና ይህን ነገር የመቀልበስና ወደ ህግና ስርዓት የማምጣት ነገር በጣም ሊሰራበት የሚገባ ነው ይህን ቀዳዳ ኦነግ አስቀድሞ የተጠቀመው ይመስላል እንግዲህ ያለፉትን ሶስት ዓመታት የአመፅ ጊዜዎች ኦነግ ራሱን ለማደራጃት እንደተጠቀመበት ቀደም ሲል ከሂካም ማብራሪያ የሰማችሁት ይመስለኛል ሌላው መነሳት ያለበት ጥያቄ ኦነግ ኦዲፒን ወይም የኦሮሞ ዲሞክራሲያዊ ፓርቲን አጃጅሎታል ወይ ወታደሮች እያሉት ትጥቅ ፈትቻለሁ ወደ ሰላም ተመልሻለው ብሎታል ለሰላም መጣው ባለማግስትም መሬቶችን ነፃ እያወጣሁ ነው እያለ ነው እና ይህ ከምን ሊመጣ ቻለ የዚህ ችግር ሰበቡ ምንድን ነው የሚሉ ነገሮች መነሳት አለባቸው በእውነግና በመንግስት መካከል በአስመራ የተደረሰው ስምምነት ቀድሞ ለህዝብ ይፋ አልተደረገም ዘላቂ ሰላም በሚያመጣ መልኩም ስምምነቱ መተግበሩ ላይ ጥያቄዎች ይነሳሉ እና ይህ ትምህርትም ሊወሰድበት የሚገባ ነው ከወዲሁም በማረም ችግሩን መቅረፍ ያስፈልጋል ለምሳሌም ኦነግ ስንት ወታደሮች አሉት ምን ያህሉ ወደ እና ልዩ ኃይል ይታቀፋሉ የቀሩትስ እንዴት ነው የሚሆኑት የሚሉ ጉዳዮች በአስመራው ውይይት መነሳታቸውን ሰምተናል ሺ3መቶ ያሉ ወታደሮች ከኤርትራ ተንቀሳቅሰው ወደ ካምፕ እንደገቡ ይታወቃል የቀሩት እንዴት መጡ ያለፉት ሁለት ወራትስ በበርካታ አካባቢዎች የጥታ ችግሮች ሲፈጠሩ መንገዶች ሲዘጉ የመንግስት መዋቅሮች ሲፈርሱ ይህን ጉዳይ ይፋ ማውጣት ያልተፈለገበት ወይም እርምጃ መውሰድ ያልተቻለባቸው ምክንያቶች መብራራት አለባቸው የኦሮሚያ ክልል ፕሬዚዳንትና ጠቅላይ ሚኒስትሩ ከኦሮሞ ማህበረሰብ ተወካዮች ጋር ባደረጉት ውይይት ላይ አንዳንድ ነገሮችን ለማንሳት ሞክረዋል ይሁንና ግን እኔ ያሉ ጥያቄዎች መነሳት ያለባቸው ይመስለኛል ኦነግ የኦሮሞ ዴሞክራሲያዊ ፓርቲ የኦዲፒን ስዝጎን ያገኘው ነው የሚመስለው እንግዲህ እንደሚታወቀው የኦሮሞ ዴሞክራሲያዊ ፓርቲ በጠቅላይ ሚኒስትር አብይ አህመድ የሚመራው እና ኦነግ የኦሮሞን ልብ ለማማለል ብርቱ ፉክክር ላይ ወይም ትግል ላይ መሆናቸው የአደባባይ ሚኒስትር ነው ኦዲፒ በሀገሪቱ የስልጣን መንበር ላይ በመሆኑ ሳቢያ ከኦሮሚያ ባሻገር የሁሉንም የሀገሪቱን ህዝብ ይሁንታ ማግኘት አለበት ይህንም ለማግኘት ጠንቃቃ ካሄዶችን መከተል አለበት ምክንያቱም ዋና የድጋፍ መሰረቱ ኦሮሚያ ቢሆንም በበርካታ የሀገሪቱ አካባቢዎች አመርቅ የሚባል ድጋፍ ያለው በመሆኑ ምክንያት ያንን ጠብቆ ለመሄድ ጥረት ያደርጋል በዚህ ምክንያት ኦነግ ቀንደኛ ተፎካካሪ ሆኖ ሊወጣ ይችላል ኦነግ በኦሮሚያ ውስጥ ያለው ታሪክና የረጅም ጊዜ ትግልም የሰጠው በተግባር ማድረግ ከሚችለውም በላይ ስሙ ትልቅ ነው እና ይህ የሚፈጥረው የራሱ የሆነ እንቅፋት አለና ኦዲፒ በዚህ በኩል ፈተና ውስጥ የወደቀ ነው የሚመስለው የቀድሞ የኦነግ አመራሮችም በኦሮሚያ ክልል መንግስት ውስጥ እና በኦዲፒ ውስጥ ዋና ተዋና የሆነው መምጣታቸውም ከዳውድ ኢብሳ ጋር አስመራ ላይ ያልተቋጨ ቁርሻ አላቸው እና መተጋተጉ በዛም ዘርፍ የቀጠለ ነው የሚመስለው የእነዚህ የግለሰቦች ጠብ እንግዲህ የሀገሪቱን የፀጥታ ሁኔታ ወደ ማደናቀፉም ጭምር እየመጣ ነው ያለው የኦነግ ታጣቂዎች በተለይም በተለያየ አካባቢዎች የመንግስት መዋቅርን በማፍረስ ህግና ስርዓትን በመጣስ ላይ በተሰማሩት ላይ ግን ጸጥታ ኃይሎች እርምጃ እጅግ በጣም አስፈላጊ ነው የሚሆነው ምክንያቱም እንዲህ ያሉ ቬጅላንቴ ግሩፕስ የበለጠ እያገነገኑ ነው የሚሄዱት ለነዚህ አይነት መዋቅሮች መስፋት ማደግ እና ስርዓት አልበኝነት መስፈን በኢትዮጵያ ከበቂ በላይ ምክንያቶች አሉ ከፍ ያለ ቁጥር ያለው ስራ አጥ ባለበት ቀደም ሲልም እኛ አለ ለማለት ሳይሆን በዘገባዎቻችን ለማንሳት እንሞክር ነበረ በኦሮሚያ ህዝባዊ ዓመፅ ውስጥ ይሳተፉ ከነበሩ ወጣቶች ውስጥ በጣም በርካቶቹ በአገሪቱ ኢኮኖሚ ውስጥ ተሳታፊ እና ተጠቃሚ አይደሉም ስለዚህም ተጋላጭ ናቸው ለእንዲህ አይነቱ ለመልመላ። አታደምጡ የነበራችሁት የዋዜማ ራዲዮን መሰናዶ ነው አብረናችሁ የነበር ነው ሂካዱ እና እኔም አርጋ አሽኔ በጋራ በመሆን ነበረ የሚኖራችሁን አስተያየት ዋዜማ ራዲዮ አት ጂሜል ዶትኮም ላይ ዝግጅቶቻችንን በዩትብ በትዊተር እንደዚሁም በፌስቡክ ዋዜማ ራዲዮ ብላችሁ ልታገኙን ትችላላችሁ በስልክ ቻችሁ ላይ ደግሞ የዋዜማ ራዲዮን የማዳመጫ አፕ ዋዜማ ራዲዮ ብላችሁ ፈልጉ ስላዳመጣችሁን እናመሰግናለን ከዋዜማ ጋር የነበራችሁ ቆይታም የሚያስቆጭ እንዳልነበር ተስፋ አድርጋለሁ ጠናስጠ